الرحمن على العرش استوى. الله كأجب كف على بره يفسر لك علماء سلف خلف تابعي كصحابة كسلف تخلف تتابعي عندي عندي تكسلين عن تالي. سبحان الله الله يا لوثا نو يا لو سيلو الله يلا ميالو مهونن التوقع تشوم نزي سواج قلت رايدل አምላካችን አላህ Subhanahu Wa Ta'ala ስለራሱ ከራሱ ቃል የገለጸበትን አንብበን ነው እንጂ የምናምነው የሌለን ነገርኛ በሎጂክ እየፈጠረን ይሄ ከሆነ እንዴ ሊሆን ይችላል ብለን የምንፈላሰፍበት ነገር አይደለም። አምላክ አላህ Subhanahu Wa Ta'ala እርሱ የት እንዳለ ገልጿል አልገለጸም? ገልጿል። በጣም በርካታ ቦታ ላይ ገልጿል። ምን ብሏል? الرحمن على العرش استوى الى السماء ቦታ ላይ ቁርአን ላይ እኔ አምላካችሁ አላህ ከአርሽ በላይ ከፍ ብያለሁኝ ይላል። ግልጽ ነው አይደለ? ይሄ ነው። ሌላ ቦታ ላይ ምን ይላል? إليه يصعد الكلم الطيب والعمل الصالح يرفعه ይላል። መልካም ንግግሮች ወደ እርሱ ወደ አላህ ዘንድ ይወጣሉ። ይወጣሉ ሲባል ወዴት ነው? ከታች ወደ ላይ። والعمل الصالح يرفعه ملكام سراوچنم ودرسو ياناساچوال ይላል። ማንሳት ማለት ከየት ወዴት ነው? ከታች ወደ ላይ። አያችሁ አይደለ? ይሄ ነው። ሌላ ቦታ ላይ ነብያችን صلى الله عليه وسلم حد يرحمكم من في السماء الى الله ሰዎች ሆይ በመድር ላሉት እዘኑ በሰማይ ያለው አምላካችሁ አላህ ያዝነላችኋልና አሉ። የታሉ በሰማያት ያለው አላህ Subhanahu Wa Ta'ala ወደ ላይ እንደሆነ ገለጹ ማለት ነው። የነብያችን ሰለላሁ ዐለይሂ ወሰለም ሚስት ዘይነብ የምትባለዋ በሌሎቹ የነብያችን ሰለላሁ ዐለይሂ ወሰለም ሚስቶች ላይ እንዲህ ስትል ተፎክረባቸው ነበር። ምን ትል ነበር? إنكن زوجكن أهاليكن وزوجني الله من فوق سبع سماوات تل ነበር። እናንተ ለኮ ለነብዩ ሰለላሁ ዐለይሂ ወሰለም ያመጡ የዳሯችሁ ቤተሰቦቻችሁ ናቸው። እኔን ግን ለነብዩ ሰለላሁ ዐለይሂ ወሰለም የዳረኝ ከሰባቱ ሰማያት በላይ ያለው አምላኬ አላህ ነው እያለች ተፎክረባቸው ነበር። ሁሉም የነብያችን ሰለላሁ ዐለይሂ ወሰለም ሚስቶችም እየሰሙ ጸጥሉ ነበር። አሁን መታሰምሩበት የምፈልገው ቃል የትኛው ነው? ከሰባቱ ሰማያት በላይ ያለው አምላኬ አላህ ነው የዳረኝ ለነብዩ ሰለላሁ ዐለይሂ ወሰለም ትል ነበር። የት ላይ ነው ያለው? ቁርአን ላይ አለ። فلما قضى زيد منها وطرا زوجناك هيلا زينبن ድሪሃለሁኝ ይላል አላህ Subhanahu Wa Ta'ala ይገልጸለታል እርሷን ታገባ ዘንድ ይላል። ስለዚህ እርሷ ምን ትል ነበር? ከሰባቱ ሰማያት በላይ ያለው አምላኬ ይላልሽ ትገልጽ ነበር። ስለዚህ አላህ ከሰባቱ ሰማያት ከፍጥረት ዓለም ሁሉ በላይ ነው ብሎ ማመን የነብያችን ሰለላሁ ዐለይሂ ወሰለም ባለቤቶች እምነት ነበር ማለት ነው። ከየት ነው እነርሱ ደግሞ ይሄን እምነት የተማሩት? ከነቢ ሰለላሁ ዐለይሂ ወሰለም አንደበት ነው። አያችሁ አይደል? አብዱላህ ኢብኑ መስዑድ የተባለው ታላቁ ሰሃባ ምን ይላል? አላሁ ፈውቀ አልዓርሽ ወዒልሙሁ ፊ ኩሊ መካን ወላ የኽፋ ዐለይሂ ሸይኡን ሚን አምሪኩም ይላል። ምን አለ አብዱላህ ኢብኑ መስዑድ? አላህ ከዓርሽ በላይ ነው አለ። ግልጽ ነው አይደለ? አላህ ከዓርሽ በላይ ነው። እውቀቱ ደግሞ ዓለምን ያካበበ ነው አለ። ከእርሱ የሚሰወር ነገር ፈጽሞ የለም አለ። አያችሁ፣ ይህ ነው አርሽ ማለት። የት ነው አርሽ ማለት? የፍጥረታቶች ሁሉ መጨረሻ ነው። ከላይ በኩል ሰባት ሰማያቶች አሉ ከኛ በላይ። ልብ በሉ፣ ሰባት ሰማያቶች አሉ ከዚህ ካለንበት ምድር እስከሚታየን እስከዚህ ሰማይ ድረስ 500 ዓመት ያስጉዛል። ስንት ዓመት ያስጉዛል? 500 ዓመት። ነብያችን ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ላይ ተናግረዋል። በቅርቢቱ ሰማይና በምድር መካከል مسيره 500 ሰነ ብሏል። 500 ዓመት የሚያስጉዝ ርቀት አለ አሉ። በጣም ሩቅ ነው። ሱብሃንአላህ። የኔና የእናንተ እድሜ ምድር ላይ ብዙ ኖርን ከተባለ እንግዲህ 50 ዓመት 60 ዓመት ልትሆን ትችላለች። ይህ 500 ዓመት አስባችሁታል? ከዚህ ካለንበት እስከዚያ ወበይነ ኩሊ ሰማ መሲረት 500 ዓም ብለዋል። በእያንዳንዱ ሰማይ መካከል
የአምስት መቶ ዓመት ርቀት አለ ልክ እንደዚያው አሉ። ሱብሓነላህ። ስንት ሰማያቶች አሉ? ሰባት ሰማይ አለ። አላሁ ለዚ ኸለቀ ሰብዐ ሰማዋት ይላል አላህ ቁርአን ላይ። እኔ አምላካችሁ አላህ ማለት ሰባት ሰማያቶችን የፈጠርኩኝ ይሁን እንኳ አምላካችሁ ነኝ እያለ ስለ ራሱ ይገልጽልናል። በእያንዳንዱ ሰማይ መካከል አምስት መቶ ዓመት አለ። አንዱ ሰማይስ ውፍረቱ ከላይ እስከታች ሰማዩ ብቻውን ማለት ነው ከአንዱ ሰማይ መካከሉ ነው ክፍተቱ። አንዱ ሰማይ ራሱ ክፍተት ውፍረቱ አምስት መቶ ዓመት የሚያስጉዝ እንደሆነ ተገልጿል። አስባችሁታል? ሱብሓነላህ። እሺ፣ ከሰባተኛው ሰማይ በላይ ምንድን ነው ያለው? ከሰባተኛው ሰማይ በላይ ኩርሲይ የሚባል ፍጡር አለ። በሰባተኛው ሰማይና በኩርሲይ መካከል ደግሞ አምስት መቶ ዓመት ርቀት የሚያስጉዝ ክፍተት አለ ልክ እንደዚያው። እየተረዳችሁ? በሰባተኛው ሰማይና በኩርሲይ መካከል አምስት መቶ ዓመት የሚያስጉዝ ክፍተት አለ። ከኩርሲይ በላይ ደግሞ ምንድን ነው ያለው? ውሃ አለ። ውሃ እንዲሁ በኩርሲይ እና በውሃው መካከል አምስት መቶ ዓመት ርቀት የሚያስጉዝ ክፍተት አለ። ወካነ ዓርሹሁ ዐለል ማ ይላል አምላክ አላህ። ከውሃው በላይ ደግሞ ምንድን ነው ያለው? ዓርሽ ነው። ግልጽ ነው አይደለ? ዓርሹም ከውሃው በላይ ሆነ እያለ አላህ ስብሓነ ወተዓላ ሱራ ሁድ ላይ ይገልጻል። ከዓርሽ በላይ ማን ነው ያለው? ልብ በሉ፣ የፍጥረታት ሁሉ መጨረሻ ዓርሽ ነው። ግዝፈቱን ምን ያክል እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። መሰማዋቱ ሰብዕ ወልአረዱነ ሰብዕ ዐለ ልኩርሲይ ኢላ ከሐለቀትን ሙልቃ ዐላ ፈላት አልአርድ አሉ። ሰባቱ ሰማያቶች ሰባቱ ምድሮች አሉ በአጠቃላይ ተሰብስበው ኩርሲይ ላይ ቢወረወሩ ልክ አንድ ሰፊ ሜዳ ላይ እንደተጣለች ቀለበት ያክል ነው የሚመዝኑት አሉ። ሱብሓነላህ። ሰባት ምድሮች አሉ ከታች። ይህን ቁርአን ላይ አላህ ሲገልጽ ምን አለ? አላሁ ለዚ ኸለቀ ሰብዐ ሰማዋቲን ወሚን አልአርድ ሚትለሁን አለ። እኔ አምላካችሁ አላህ ማለት ሰባት ሰማያትን የፈጠርኩኝ የሆንኩ ጌታችሁ ነኝ፣ እንዲሁም የእነርሱን አምሳያ ሰባት ምድሮችንም ፈጥሬያለሁ ይላል። ሰባት ሰማያት ሰባት ምድር ተሰባስበው ኩርሲይ ላይ ቢወረወሩ ልክ ሰፊ ሜዳ ላይ እንደተጣለች ቀለበት ያክል ነው የሚመዝኑት። ሱብሓነላህ። ቅድም ርቀቱን ነግሬያችኋለሁ። በእያንዳንዱ ሰማይ መካከል አምስት መቶ ዓመት ርቀት የሚያስጉዝ እንዳለ አንዱ ሰማይ ራሱ አምስት መቶ ዓመት ነው ስፋቱ፣ ማን ነው ውፍረቱ። ልብ በሉ፣ ይህን ያክል ነው ኩርሲይ የሚባለው ግዙፍ ፍጥረት። ሰባቱ ሰማይ ሰባቱ ምድር ኩርሲይ ላይ ቢወረወሩ ልክ ሰፊ ሜዳ ላይ እንደ ተጣለች ቀለበት ያክል ነው የሚመዝነው ብለዋል። ኩርሲይስ ምን ያክል ነው በዓርሽ ሲመዘን? ግልጽ ነው። መል ኩርሲዩ ዐለ ልዓርሽ ኢላ ከሐለቀትን ሙልቃ ዐለ ፈላት ልባሕር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዐለ ፈላት ልአርድ። ኩርሲይ ደግሞ በዓርሽ ላይ ቢወረወር ሰፊ ሜዳ ላይ እንደ ተጣለች ቀለበት ያክል ነው የሚመዝነው አሉ። ሱብሓነላህ። ዓርሽ በጣም ግዙፉ ፍጥረት ነው። አርሽ እጅግ በጣም ውብ የሆነው ፍጥረት ነው። አላህ ስብሓነ ወተዓላ ወሁ ረቡ ልዓርሽ ልዓዚም እያለ ቁርአን ላይ ይገልጻል። የታላቁ የአርሽ ጌታ ነኝን ያምላካችሁ አላህ እያለ ይገልጽልናል። ግልጽ ነው አይደለ? አርሽ የፍጥረታት ሁሉ መጨረሻ ነው። ከላይ ከእርሱ በላይ ምንድን ነው ያለው? ፍጥረት የሚባል የለም። ማን ነው ያለው ከአርሽ በላይ? ፈጣሪ አምላክ አላህ ስብሓነ ወተዓላ ብቻ ነው። ፈሁወ ባኢኑ ምን ኸልቅህ ከፍጥረታቱ የራቀ ነው አምላክ አላህ። እዚህ ላይ አህባሾች የሚቀጥፉት ቅጥፈት ምንድን ነው? አርሽ ላይ ተቀምጧል ይላሉ ብለው ይቀጥፋሉ። ሱብሓነላህ። ነሕኑ ማ ቁልና እነ አላህ ስብሓነ ወተዓላ ጃሊሱን ዐለል ዓርሽ። አላህ ከቦታ ይከጅልም አይፈልግም። መቼ ይፈልጋልናል እኛ? መቼ ተቀምጧልናል እኛ? ራሱ በገለጸልን መሰረት ነው ስለ እርሱ የምናምነው። ስለ አላህ ሳንጨምር ሳንቀንስ ምን ብሏል? ለእርሱ አራሕማኑ ዐለል ዓርሽ እስተዋ ይላል። አዛኙ አምላካችሁ አላህ ከአርሽ በላይ ከፍ ብሏል አለ። አዎ ከአርሽ በላይ ከፍ ብሏል ብለን ማመን ነው ከኛ የሚጠበቀው። ነሕኑ ላ ነዕተቂዱ ፊላሂ ስብሓነሁ ወተዓላ ኢላ ቢማ ደለ ዐለይሂ አልቁርአን ወሱና። ስለ አላህ ስብሓነሁ ወተዓላ ቁርአንና ሐዲስ በተገለጸልን መሰረት በዚያ ላይ በተገለጸልን መሰረት በዚያ ላይ በተገለጸ ማስረጃ መሰረት እንጂ ከራሳችን ፈጽሞ የሆነን ነገር ፈጥረን አናምንም። እርሱ አላህ ቁርአን ላይ
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በገለጹበት መሰረት ስለ አላህ ሱብሓነሁ ወተዓላ ያንን ነው ልናምን የሚገባው። ግልጽ ነው አይደለ? ይህ ነው እርሱ እኔ ከዓርሽ በላይ ከፍ ብያለሁኝ ብሏል። አዎ ከዓርሽ በላይ ከፍ ብሏል ብለን እናምናለን። ኑእሚኑ ቢአነ አላህ ሱብሓነሁ ወተዓላ ሙስተዊን ዐላ ዓርሽሂ ምን ገይሪ ተክይፍን ወላ ተምሲልን ወላ ተዕጢልን ወላ ተሽቢህ ሀዚህ ሂየ ዐቂደት አህል ሱነት ወልጀማዓ። እሺ እና ይህ ነው ከአላህ ስብሓን ወተዓላ የቅያማ ቀን የዓለም ፍጻሜ ከተካሄደ በኋላ ሰባቱ ሰማያትን እና ሰባቱን ምድርን ልክ እንደ ወረቀት እንደሚጠቀልላቸው ታውቃላችሁ። ሰባቱ ሰማያት ነገር አንዱ ሰማይ ብቻ በእያንዳንዱ ሰማይ መካከል 500 የሚያስጉዝ ስፋት ርቀት አለ። ልብ በሉ፣ ሰባቱ ሰማያት ሰባቱን ምድር አላህ ይጠቀልላቸዋል። የውመ ነጥዊ ሰማአ ከጠይ ሲጅል ልልኩቱብ ይላል። ግልጽ ነው አይደለ? እሺ ሁሱ እኔን አንቀጽ አንቀጽን እንዳጎቴ አንቀጽ አላህ ከትላንትና ወዲያ እነግርሃለሁኝ። እሺ እና አላህ ስብሓን ፍርዱ ቀን የቀደረ አላህ ሐቀ ቀድሪሂ ወልአርዱ ጀሚዐን ቀብደቱሁ ሱብሓነላህ። አላህ ስብሓነ ወተዓላ የቂያማ ቀን ሰባት ሰማያትን ሰባት ምድርን በአንድ እጁ በቀኝ እጁ ተክልሎ ይይዛታል ፈየሁዙሃ ሀዘን ማርገፍገፍንም ያርገፈግፋታል አንዴ ይወዘውዛታል። ከዚያም እንዲህ ይላል ሊመኔል ሙልኩ ልየውም ሶስት ጊዜ ምን ይላል አላህ? ዛሬ ንግስናና ስልጣን ለማን ብቻ ነው? ዛሬ ንግስናና ምክንያቱም ፍጥረታቶች አልቀዋል። ሀታ መላእክቶች አጠቃላይ ሁሉም እንዳለ ሙተዋል። እርሱ ብቻ በቀረበት ጊዜ ነው ሰባት ሰማያት ሰባት ምድርን ሁሉ በአንድ እጁ ተክልሎ ይወዘውዛቸውና ዛሬ ለማን ነው ስልጣን ብሎ ሶስት ይጠይቅ ሲቀር ራሱ ለራሱ መልስ ይሰጣል። ምን ይላል? ሊላሂ ልዋሂድ ልቀሃር፣ ዛሬ ንግስና አንድና ብቸኛ ለሆንኩት ለአሸናፊ ለሆንኩት ለእኔ ለአላህ ብቻ ነው ይላል። ከዚያ በኋላ ነው የሰው ልጆች እንዳለ ዳግም ከቀብራቸው ከሞቱበት ይነሱ ዘንድ አላህ ስብሓነ ወተዓላ ያንን በዕት የሚያካሂደው ወይንም የሚያደርገው ማለት ነው። እሺ ወንድም እህቶች ሁላችሁንም ለአላህ ስል ወዳችኋለሁ። ደህና አደሩ።